አሁን ላይ ያሉ አብዛኞቹ ስልኮች የስክሪን ሳይዛቸው ሰፋፊ ነው። ታዲያ እነዚህ ስልኮች እንደዚህ ባንድ እጃችን ይዘን መጠቀም ስንፈልግ በተለይ ከላይኛው የስክሪናችን ክፍል ላይ የሚገኙትን ነገሮች ለምሳሌ አፕሊኬሽን ለመክፈት ሊሆን ይችላል ባንድ እጃችን መድረስ አንችልም ወይም አስቸጋሪ ነው ለመጠቀም። ነገር ግን ስልካችን ላይ ኩዊክ ከርሰር የሚለውን አፕሊኬሽን ከጫነን ከታችኛው የስክሪናችን ክፍል ላይ አንድ ጊዜ ስዋይፕ በማድረግ ብቻ በሚመጣልን ከርሰር እንደዚህ ክሊክ አድርገን የፈለግነውን መክፈት እንችላለን። እንደዚሁም የሚመጣው ከርሰር እንደምታዩት ስልካችን ላይ 3 ሰከንድ ብቻ ስለሚቆይ ለመጠቀም ብዙ ያስቸግራል። ይህን አፕሊኬሽን ከፕሌይ ስቶር ላይ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ሊንኩን ዲስክሪፕሽን ቦክስ ላይ ታገኙታላችሁ። እንበልና ለጓደኛችሁ ስክሪንሾት መላክ ፈልጋችሁ ለምሳሌ ቴሌግራም ላይ ያወራችሁትን ነገር ሊሆን ይችላል ፌስቡክ ላይ ምናምን፣ ነገር ግን ስክሪንሾቱ ላይ እንዳይታይባችሁ የምትፈልጉት ወይም መደበቅ የምትፈልጉት ነገር ካለ እንደዚህ አይነት ነገሮች ሲያጋጥሟችሁ ከፕሌይ ስቶር ላይ ኮንፊደንሻል ብለር የሚለውን አፕሊኬሽን ስልካችሁ ላይ ከጫናችሁ ከዛም መቀጠል መላክ የምትፈልጉትን ነገር አንድ ጊዜ ስክሪንሾት ካደረጋችሁት በኋላ እንደዚህ ከዛ ከታች መታችሁ እዚህ ላይ ሼር ትሉትና እዚህ ላይ ኮንፊደንሻል ብለር የሚል አማራጭ ትፈልጋላችሁ። እሱ ላይ ከገባችሁ በኋላ እዚህ ላይ ቴክስቶችና ኢሜጆችን ራሱ ዲቴክት ስለሚያደርግ መደበቅ የምትፈልጉትን ነገር እንደዚህ በማድረግ ራሱ ብለር ያደርግላችኋል ማለት ነው። በቀላሉ እዚህ ላይ ሼር ማድረግ ትችላላችሁ። እንደዚሁም ደግሞ 3 ነጠብጣቡን ተጭናችሁ ወደ ሶሊድ ሞድ ላይ ብታደርጉት ለምታዩት ሙሉ ብላክ ያደርግላችኋል ማለት ነው መደበቅ የምትፈልጉትን። ወደ ቀጣዩ አፕሊኬሽን ከማለፋችን በፊት ግን ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆናችሁን አትርሱ። እንደዚሁም ይህን ቪዲዮ እስኪ 500 ላይክ ለማስገባት ሁላችሁም ቪዲዮውን ላይክ ማድረጋችሁን አትርሱ። ስልኬ ላይ ከላይ ሎድ የሚያደርግ ቀይ ነገር ይታያችኋል፣ ይሄኛው ማለት ነው። ይሄው ስልኬ ላይ የከፈትኩት ሙዚቃ ሲሆን የአፕሊኬሽን ምንድነው የሚጠቅማችሁ? ከፈታችሁት የሙዚቃ ፕሌየር ላይ መግባት ሳይጠበቅባችሁ እዚህ ጋር ከላይ በመምጣት ብቻ ሙዚቃውን ወደፊት ማሳለፍ፣ ወደኋላ ማድረግ እንደዚሁም ቀጣዩን ማዳመጥ ከፈለጋችሁ እዚህ በቀኝ መታችሁ ክሊክ ብታደርጉት ወደ ቀጣዩ ሙዚቃ ያሳልፍላችኋል። ወደኋላ መመለስ ከፈለጋችሁ በግራ በኩል አንድ ጊዜ ክሊክ ማድረግ ትችላላችሁ። እንደዚሁም እዚህ ሴንተር ላይ መታችሁ የምትጫኑበት ሰዓት ደግሞ ሙዚቃውን ፖዝ ያደርግላችኋል። መልሳችሁ እንደዚሁ ፕሌይ ማድረግ ትችላላችሁ ማለት ነው። ግዴታ ሙዚቃውን ለማሳለፍ ወደ ሚዲያ ፕሌየሩ መግባት አይጠበቅባችሁ። ለምሳሌ ሶሻል ሚዲያዎችን እየተጠቀማችሁ እዛ ላይ ሆናችሁ ሙዚቃውን ማሳለፍ ምናምን ትችላላችሁ ማለት ነው። የአፕሊኬሽን ሚዲያ ባር ይባላል። አፕሊኬሽኑን ስልካችሁ ላይ ከጫናችሁ በኋላ ይህንን ፐርሚሽን ሰጡታላችሁ። ከዛም መቀጠል እዚህ ላይ የባሩን ቲክነስ መጨመርም መቀነስም ትችላላችሁ። እነዚህም ወርታይ ዝቅ ብላችሁ ደግሞ እዚህ ላይ ከለሩ እንደፈለጋችሁ ከስተማይዝ አድርጋችሁ መጠቀም ትችላላችሁ። ዩቲዩብ ላይ ቪዲዮዎችን ስትመለከቱ የተለያዩ የማስታወቂያ አይነቶች ይመጡላችኋል። ከእነዚህም ውስጥ ስኬፕብል አድስ ሲሆኑ ይህም ቪዲዮን እያያችሁ ለአምስት ሰከንድ ማስታወቂያን ያሳያችሁና ከዛ ስኬፕ አድርጋችሁ እንድታልፉ አማራጭ ይሰጣችኋል። ከዛም በቀጠል ክሊክ አድርጋችሁ ስኬፕ የሚለውን ወደ ቪዲዮ ማለፍ ትችላላችሁ። ነገር ግን ይህንን ከምታደርጉ ይህንን ስኬፕ አድስ የሚለውን አፕሊኬሽን ስልካችሁ ላይ ከጫናችሁ በኋላ አፕሊኬሽኑን ከፍታችሁ ኦን ታደርጉታላችሁ በመጀመሪያ። ከዛም በቀጠል ዩቲዩብ ላይ ማንኛውም አይነት ቪዲዮ እያያችሁ እንደዚህ አይነት ማስታወቂያ ሲመጣላችሁ ልክ 5 ሰከንዱ ሲያልቅ ራሱ ክሊክ አድርጎ አውቶማቲካሊ ያሳልፍላችኋል፣ እናንተ መንካት አይጠበቅባችሁ። ከዛ በተጨማሪም እዚህ አፕሊኬሽን ላይ ዩቲዩብ ታይመር የሚል ፊቸር ያለው ሲሆን ይህም ረጅም ሰዓታችሁን ዩቲዩብ ላይ የምታጠፉ ከሆነ እዚህ ላይ ገብታችሁ ዩቲዩብ እንዲበቃችሁ የምትፈልጉትን ደቂቃ ወይም ሰዓት ትሞሉለታላችሁ። ከዛም መቀጠል ልክ ያ ሰዓት ሲደርስ ራሱ ፖዝ አድርጎ እንድታቆሙ ያስታውሳችኋል ማለት ነው። የሁሉንም ዳውንሎድ የምታደርጉባቸው ሊንኮች ከታች ዲስክሪፕሽን ላይ አስቀምጬላችኋለሁ። ወደ ቀጣዩ እናልፋለን። ቀጣዩ አፕሊኬሽን ካላንደር ኖቲፊኬሽን ሲሆን ይህ አፕሊኬሽን ምንድነው የሚያደርግላችሁ? የስልካችሁን ካላንደር ወደ ኖቲፊኬሽን ባራችሁ ያመጣላችኋል። ከዛ መቀጠል እዚህ ላይ መታችሁ ወደ ታች ስዋይፕ በምታደርጉበት ሰዓት እንደምታዩት ካላንደራችሁን እዚህ ጋር መጠቀም ትችላላችሁ። ያለባችሁ ፕሮግራም ካለ እዚህ ጋር መመልከት ትችላላችሁ። እንደዚሁም ደግሞ አዲስ አድ ማድረግ ከፈለጋችሁ በአንድ ክሊክ ብቻ እዚህ ላይ ፕሮግራማችሁን መሙላት ትችላላችሁ ማለት ነው። ይህ አፕሊኬሽን በነፃ ፕሌይ ስቶር ላይ የሚገኝ ሲሆን ነገር ግን ውስጥ ላይ አንዳንድ ፊቸሮቹ በፕሮ ወይም በክፍያ ቨርዥን ብቻ ነው የሚገኙት። የመጨረሻውም አፕሊኬሽን የሚሆነው ኤኒቲንግ ቱ ፒአይፒ ሞድ የሚባል አፕሊኬሽን ሲሆን ይህ አፕሊኬሽን ምንድነው የሚያደርግላችሁ? ለምሳሌ ዩቲዩብ ላይ ቪዲዮ እያያችሁ ለምሳሌ ይህን ሙዚቃ እያዳመጣችሁ ባክግራውንድ ላይ ማጫወት ከፈለጋችሁ በቀላሉ እዚህ ላይ የሼር አይከኑን ተጭናችሁ እዚህ ላይ ከሚያስመርጣችሁ ውስጥ ሾ ኢን ፒአይፒ የሚለውን አማራጭ ክሊክ ታደርጋላችሁ። ከዛም መቀጠል እንደምታዩት ሎድ ያደርግና ሙዚቃውን ይከፍትላችኋል። ከዛ ከታች እንደምታዩት እቺን የፒአይፒ አይከን ክሊክ በምታደርጉ ሰዓት ባክግራውንድ ላይ ይጫወትላችኋል። ከዛ እናንተ ወጣችሁ ሌሎች ነገሮችን እያደረጋችሁ ሙዚቃውን ማዳመጥ ትችላላችሁ ማለት ነው። ይህንን አፕሊኬሽን ፕሌይ ስቶር ላይ ስለማታገኙት የቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ከዛ ላይ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ለዛሬ የሚያዘጋጀውላችሁን የወሩን ምርጥ 6 አፕሊኬሽኖች እነዚህን ይመስሉ ነበረ። አዲስ ከሆናችሁ እናንተም ሰብስክራይብ በማድረግ ቤተሰብ መሆናችሁን አትርሱ። እንደዚሁም ይህን ቪዲዮ ላይክ በማድረግ እኛም ማበረታታት ትችላላችሁ። በቀጣይ ቪዲዮች እስካገኛችሁ ድረስ መልካም ጊዜ ይሁንላችሁ። ቻው።